በኦንላይን በሚደረጉ የተለያዩ ስራዎች ላይ ተሳትፌ ኪሳራ ገጥሞኝ ያውቃል። ቪዲሉክ እና ፓይ የሚባሉ የኦንላይን ስራዎች ላይ በቅርቡ ኪሳራ ገጥሞኛል። በተቃራኒው ደግሞ ባለፉት ዓመታት በርካታ የኦንላይን ስራዎችን ሰርቼ ጥሩ ገንዘብ አግኝቼ ያውቃለሁ። የከሰርኩባቸውም ደግሞ ጥቂት አይደሉም። ሁሌም አዲስ የኦንላይን ስራ ሳገኝ በጥርጣሬ የምጀምረውን በዚህ ምክንያት ነው። በዚህ ቪዲዮ ጌም እየተጫወትን ገንዘብ ይገኝበታል ብለን ብዙዎቻችን እየተጫወት ነው ስለምንገኘው ሃምስተር ኮምባት በገባኝ መጠን መረጃዎችን አጋራችኋለሁ። እውነት ለመናገር እኔም እየተጫወትኩት ነው። የምጫወተው ግን ብዙ ጥያቄዎችን ይዤ ነው። እነዚህ ጥያቄዎች ደግሞ የብዙ ሰዎች ጥያቄዎች በመሆናቸው መልሱን ለማግኘት አነስተኛ ጥናት አድርጌያለሁ። አስገራሚ የሆነ ምላሽ ነው ያገኘሁት። እስከ መጨረሻው አብራችሁን ከቆያችሁ እናንተም መልሱን ታገኙታላችሁ። በፊት ጌም የምንጫወተው እንግዲህ ለመዝናናት ብቻ ነበር። አሁን ግን ጌም ተጫውተው ገንዘብ ማግኘት ይችላሉ የሚሉ ብዙ አይነት ጌሞች ብቅ ማለት ጀምረዋል። ቀደም ሲል ከነበረው በተለየ መልኩ ጌም ተጫውተው ክሪፕቶ ከረንሲ በማግኘት ይህንንም ወደ ገንዘብ የሚቀየርበት አካሄድ መምጣቱ ትልቅ ለውጥ ይዞ መጥቷል። በዚህ ምክንያትም በሚሊዮን የሚቆጠሩ ተጠቃሚዎች በሚያገኙት ዲጂታል ሽልማቶች እና በእነዚህ ልዩ በሆኑ ጌሞች በመሳብ ወደ እነዚህ ጌሞች በየዕለቱ እየጎረፉ ይገኛሉ። ከሰሞኑ ሁሉም ሰው ቴሌግራሙ ላይ ተለጥፎ ወሬ ሁሉ ሃምስተር ኮምባት ሆኗል። ሃምስተር ኮምባት ቴሌግራም ላይ የሚጫወቱት ጌም ሲሆን በተጫወቱ ቁጥር በሽልማት መልክ ሳንቲም ይሰበስባሉ። የሚያገኙትን ሳንቲም ደግሞ ወደ ክሪፕቶ ከረንሲ ይቀይሩታል። ክሪፕቶ ከረንሲውን ደግሞ በቀላሉ ወደ ገንዘብ ቀይረው ይጠቀሙበታል ማለት ነው። በአጭሩ ሃምስተር ኮምባት ማለት ጌም ተጫውተው ገንዘብ የሚያገኙበት የጌም አይነት ነው። ጌሙን ቴሌግራም ላይ የሚያገኙት ሲሆን አንዴ ጌሙን ካገኙ በኋላ በቀላሉ ቴሌግራምን ተጠቅመው በመመዝገብ የእርስዎን የዲጂታል ገንዘብ ወይም ክሪፕቶ ከረንሲ የሚባለውን ማስተዳደር የሚችሉበት ዲጂታሉ ዓለም ውስጥ ይገባሉ። ሳንቲም የሚያገኙት የተለያዩ መንገዶችን ተጠቅመው ነው። የመጀመሪያው የስልኮትን ስክሪን በጣትዎት በመነካካት ወይም ታፕታፕ አድርገው ዲጂታል ገንዘቦችን ይሰበስባሉ። ሌላኛው ደግሞ ዕለታዊ ካርዶችን በመገመት ከጨዋታው ጋር የተያያዙ የማህበራዊ ሚዲያዎችን መከተልን ጨምሮ በተለያየ መንገድ ሳንቲሞችን በመሰብሰብ ላይ እንገኛለን። ጓደኞቹን እንዲጫወቱ በመጋበዝ ሳንቲሞችን ማግኘት ይችላሉ። በዚህ መንገድ ወደ ጨዋታው ለጋበዙት እያንዳንዱ ጓደኛው ሃምስተር ኮምባት ለእርሶና ለጋበዙት ጓደኛው 5000 ሳንቲም በነፃ ይሰጦታል። በተለይም ደግሞ ፕሮፊት ፐር ሃውር ላይ የሚያገኙትን ሳንቲሞች እየጨመሩ በመሄድ እርሶ ታፕታፕ ሳያደርጉ ገንዘብ መሰብሰብ ይችላሉ። ፕሮፊት ፐር ሃውርን እየጨመሩ የሚያገኙት ገንዘብ ደግሞ ጥሩ አማራጭ እንደሆነ ብዙዎች የሚመሰክሩት ነገር ነው። እኔም ባደረግኩት ጥናት ያገኘሁት ነገር ቢኖር ፕሮፊት ፐር ሃውርን መጨመር ጠቃሚ እንደሆነ ነው። ከሃምስተር ኮምባት የሚያገኙትን ሳንቲሞች እየተጠቀሙ በሄዱ ቁጥር የሚጫወቱት የጌም ደረጃም ከፍ እያለና የሚያገኙት ገንዘብም እየጨመረ ይሄዳል። በቀላል አማርኛ ብዙ በተጫወቱ ቁጥር ብዙ ገንዘብ ያገኛሉ እንደማለት ነው። በዚህ መልኩ የሚያገኙትን ሳንቲሞች የሚቀይሩባቸው ወይም የሚመነዝሩባቸው እንደ ባይናንስ ያሉ አማራጮችንም ሃምስተር ኮምባት ያቀርባል። ስለዚህ እናንተ ሳንቲሞቹን ከሃምስተር ኮምባት ተሰበስቡና እንደ ባይናንስ ባሉ የመገበያያ መድረኮች ላይ ደግሞ ሳንቲሞቹን ወደ ክሪፕቶ ከረንሲ በመቀየር ክሪፕቶ ከረንሲውን ወደ እውነተኛ ገንዘብ መቀየር ይችላሉ ማለት ነው። የሃምስተር ኮምባት ተጠቃሚዎች ቁጥር በፍጥነት በመላው ዓለም ከ100 ሚሊዮን በላይ ደርሰዋል። በተለያዩ ሀገራትም ተወዳጅ ለመሆን በቅቷል። ቴሌግራም የታገደባቸው ሀገራት ውስጥ ያሉ ሰዎች ጭምር ቪፒኤንን ተጠቅመው እየተጫወቱ መሆኑን ያገኘሁት መረጃ ያሳያል። አንዳንዶች ሳንቲሞችን ለመሰብሰብ ጣቶቻቸውን ብቻ መጠቀም በማቆም የተለያዩ ዘዴዎችን ተግባራዊ ማድረግ መጀመራቸውን እየተመለከትን ነው። ስክሪኑን በራሳቸው በመንካት ሳንቲሞችን የሚሰበስቡ መሳሪያዎችን ወይም ማሽኖችን ጭምር የሰሩ መኖራቸውን ተመልክተናል። ከሃምስተር ኮምባት የሚገኘውን ሳንቲም ለማግኘት እንደ ባይናንስ ያሉ የክሪፕቶ ከረንሲ መገበያያ ዘዴዎችን ወይም ቴሌግራም በቅርቡ ይፋ ባደረገው ዋሌት በኩል የተሰበሰበውን ሳንቲም ወደ ገንዘብ መቀየር ይቻላል። ልክ እንደ ሌሎቹ የኦንላይን ጌሞች ሁሉ ሃምስተር ኮምባት የራሱ ጥቅሞችና
ጉዳቶች እንዳሉት ያገኙት መረጃ ያሳያል። አንዳንዶች በዚህ ጌም ዶላር ማግኔት እንደሚቻልና ብሩ ተስፋ እንዳለው ያምናሉ። ሌሎች ደግሞ የዚህ ጨዋታ ሳንቲሞች ምንም ዋጋ የሌላቸውና ምናባዊ ጨዋታ ብቻ እንደሆኑ ያምናሉ። ስለዚህ ኡነተኛ ገንዘብ ለማግኘት የማይቻለው በማለት እየገለጹ ነው። እስቲ በሃምስተር ኮምባት ዙሪያ የሚነሱ መልካም ጎኖችን እንመልከት። ሃምስተር ኮምባት ጌም በመሆኑ እንደ መዝናኛ ከመጠቀም ባለፈ ገንዘብ ያስገኛል መባሉ ደግሞ ተጨማሪ ገቢ ምንጭ ሊሆን ይችላል እየተባለ ነው። ሰዎችን ከክሪፕቶከረንሲ ጋር በማስተዋወቅ ረገድም ጥሩ አማራጭ መሆኑ እየተነገረለት ይገኛል። ሌላው ጉዳይ ደግሞ ለሞባይል ጌሞችና ለክሪፕቶከረንሲ አዲስ አካሄድ ያመጣ በመሆኑ እየተወደሰ ይገኛል። ምክንያቱም ጌም ተጫውተው ገንዘብ የሚሸልሙ በመሆናቸው ተፈላጊ ሆነዋል። ከዚህ በኋላ ገንዘብ የሚሸልሙ ጌሞች እየጨመሩ እንደሚሄዱ ይጠበቃል። እነዚህ እንግዲህ ከሃምስተር ኮምባት ጋር የሚነሱ መልካም ጎኖች ናቸው። ዋናው ጉዳይ ግን ከሃምስተር ኮምባት ጋር የሚነሱት ስጋቶች ናቸው። የመጀመሪያው ነገር ሃምስተር ኮምባት ሲጫወቱ ሳንቲሞችን ይሰበስባሉ። እስካሁን ግን ሳንቲሞቹን ወደ ገንዘብ መቀየር አልተጀመረም። ይህ በቅርቡ የሚጀመር ጉዳይ መሆኑን ሃምስተር ኮምባት ገልጿል። አንዳንድ ሰዎች ግን ጥርጣሬ አላቸው። ጥርጣሬው በእውነትም ትክክለኛ ነው። ለጊዜው እየተጫወትን ቢሆንም ገንዘብ ስለማግኘታችን ግን ምንም እርግጠኛ አይደለንም። ጌሙ ትክክል ነው፣ ሳንቲሞችንም እየሰበሰብን ነው። እርግጠኛ መሆን ያልቻለው ግን እነዚህን ሳንቲሞች ወደ ትክክለኛ ገንዘብ ቀይረን መጠቀም እንችላለን የሚለው ጉዳይ ነው። ይህ ደግሞ ጊዜ የሚፈታው ይሆናል። ስለዚህ እንግዲህ ትክክል ነው ትክክል አይደለም የሚለውን ነገር የሚፈታው ጊዜ ይሆናል ማለት ነው። ሌላኛው ከሃምስተር ኮምባት ጋር የሚነሳው ችግር ደግሞ የጌሙ ኦፊሴላዊ ድረገጽ በሩሲያ ዋና ከተማ ሞስኮ ውስጥ የተመዘገበ ነው መባሉ ነው። ስለዚህ ጉዳይ መረጃውን ያገኘሁት ከቢቢሲ ነው። እዚህ ጋር አንድ ነገር ማወቅ ያስፈልጋል። በአሁኑ ወቅት ምዕራባውያንና ሩሲያ እንደ ጠላት እየተያዩ ነው። ስለዚህ ሩሲያ ውስጥ የሚገኝ የትኛውም ድርጅት እንደ መጥፎ ቢቆጥሩት ምንም ሊያስገርመን አይገባም። የሃምስተር ኮምባት ድረገጽ መቀመጫው ሩሲያ ነው ተብሏል። በተመሳሳይ ጊዜም ድረገጹ ስለ ባለቤቶቹ ምንም አይነት ዝርዝር መረጃ የማይገልጽ ከመሆኑም በላይ ከባለቤቶቹ ጋር የተያያዙት ሁሉም መረጃዎች መወገዳቸውን ቢቢሲ ዘግቧል። ይሄ ደግሞ ለምን የሚል ጥያቄ ያስነሳል። ታማኝ ከሆኑ መረጃዎቹን ግልጽ ማድረግ አለባቸው የሚል ጥያቄ ነው የሚያስነሳው። በተለይም ከሩሲያ ጋር ውዝግብ ውስጥ ለገቡት ምዕራባውያን ይህ ትልቅ ስጋት መሆኑ ግልጽ ነው። ስለ ሃምስተር ኮምባት ጌም አጀማመርና ስለ ኩባንያው ለመጀመሪያ ጊዜ ማስጠንቀቂያ መስጠት የጀመሩት የዩክሬን ሚዲያዎች ናቸው። ጌሙ ቴሌግራም ላይ ከተለቀቀ በኋላ በዩክሬን ቴሌግራም ገጾች ላይ በርካታ ማስታወቂያዎች መተላለፍ ይጀምራሉ። መነሻው ሩሲያ መሆኑና በዚህ ጌም ውስጥ ከተጠቃሚዎች የሚሰበሰቡ የግል መረጃዎችን በሚመለከት ምንም አይነት ግልጽ ገደብ አለመኖሩ የዩክሬን መገናኛ ብዙሃን ስጋታቸውን እንዲገልጹ አድርጓል። በሩሲያና በዩክሬን መካከል ያለው ጦርነት አሁንም እንደቀጠለ መሆኑ ከግምት ውስጥ ሲገባ የዩክሬን ዜጎች የሚያጋሩት መረጃ ለሩሲያ በጣም ጠቃሚ ሊሆን እንደሚችል መገመት ይቻላል። ዋናው የደህንነት ስጋት የሆነው ደግሞ የሩሲያ መንግስት በፈረንጆቹ 2015 ያወጣው አንድ ህግ ነው። በዚህ መረጃ የማግኘት ህግ መሰረት የሩሲያ የደህንነት ድርጅቶች መረጃ በፈለጉ ቁጥር ከየትኛውም የሀገሪቱ ተቋም የግለሰቦችን መረጃ ማግኘት ይችላሉ ተብሏል። ይህ ደግሞ የሃምስተር ኮምባት ጌም ተጠቃሚዎችን መረጃም ሊያካትት ይችላል ማለት ነው። የዚህ ህግ መኖር የተጠቃሚዎችን ግላዊ መረጃ በቀላሉ ለሩሲያ መንግስት እንዲሰጥ ያደርጋል። ጌሙ ስለላ ያካሂዳልና ሌሎችም ተያያዥ ጉዳዮች እንደ ስጋት እንዲነሱ ያደረገው እንግዲህ ይህ ህግ ነው። እውነት ነው፣ ተጠቃሚዎች በቀላሉ ስልክ ቁጥርና ዩዘርኔም ብቻ በመጠቀም መጫወት ይቻላል። ይህ እርስዎ እያወቁት የሰጡት መረጃ ነው። እንደ ቢቢሲ ዘገባ ደግሞ በጣም አሳሳቢ የሆነው ነገር ሃምስተር ኮምባት ጌሙን የሚጫወተው ሰው የት እንደሚገኝ፣ የፎቶ ጋለሪዎችና የተመዘገቡ ስልክ ቁጥሮችን ማንነት ጨምሮ የተጠቃሚውን አጠቃላይ መረጃ መሰብሰብ መቻሉ ነው ብሏል። ስለዚህ ከሃምስተር ኮምባት ጋር የተያያዙ ሶስት ዋና ዋና ስጋቶች ይነሳሉ ማለት ነው። የመጀመሪያው ስጋት በትክክል ገንዘብ ስለማግኘታችን አለመታወቁ ነው። ሁለተኛው ደግሞ የድርጅቱ ባለቤቶች እነማን እንደሆኑ በግልጽ አይታወቅም። ይህ ደግሞ የተጠያቂነት ጥያቄን ያስነሳል። ሶስተኛውና ዋናው ጉዳይ ደግሞ ለስለላ ተግባር ሊውል ይችላል መባሉ
ትልቅ ስጋት ፈጥሯል። ስለዚህ ምን እናድርግ የሚለው ጉዳይ እዚህ ጋር ይነሳል። ጌም ተጫውቶ ገንዘብ ማግኘት በጣም ምርጥ ሐሳብ ነው፣ ግን ጥንቃቄ ማድረግ ያስፈልጋል። ሃምስተር ኮምባት ላይ ሳንቲም ለማግኘት ስክሪን ሲቀጠቅጡ ከመዋል ፕሮፊት ፐር ሃውሮትን ከፍ በማድረግ በራሱ ሳንቲሞችን እንዲሰበስብ ማድረግ፣ ዕለታዊ ሳንቲሞችን መሰብሰብ፣ ዴይሊ ሳይፈርንና ሌሎች መንገዶችን በመጠቀም በቀን ለተወሰኑ ደቂቃዎች ብቻ በመጠቀም ሳንቲሞችን መሰብሰብ ያዋጣል። ጊዜን ጌሙ ላይ አሳልፌ በኋላ ውሸት ነው ቢባል ኪሳራው ከባድ ይሆንብኛል። ስለዚህ በቀን ለተወሰኑ ደቂቃዎች ብቻ በመግባት ሳንቲሞችን እሰበስባለሁ። በዚህ መልኩ ገንዘብ ከተገኘ እጠቀምበታለሁ፣ ካልሆነም ግን አይቆጨኝም ማለት ነው። ሌላው ጥያቄ የሚነሳበት ጉዳይ ደግሞ የደህንነት ጉዳይ በመሆኑ ስሞትን፣ ፎቶዎችንና ሌሎች መረጃዎችን ላለማጋራት ጥንቃቄ አደርጋለሁ። የሃምስተር ኮምባት ቤተሰብ ለማግኘት በማህበራዊ ሚዲያ ላይ ሊንኩን በመጫን ቤተሰብ ለማግኘት የሚደረገው ጥረትም አደገኛ ሊሆን እንደሚችል ቢቢሲ እየገለጸ ነው። ምክንያቱም ይህንን ካደረጉ በቀላሉ ማህበራዊ ሚዲያዎትን በመጠቀም ማንነቶትን ሊያጋልጥ ይችላል የሚል ስጋት በመፈጠሩ ነው። የቴሌግራም አካውንቶም በራስዎ ስም ከሆነም ማንነቶን ማወቅ እንደሚቻል ጥናቶች አረጋግጠዋል ሲል ቢቢሲ ዘግቧል። ውድ የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች ሃምስተር ኮምባትን በተመለከተ ጠቀሜታዎቹንና ስጋቶቹን በዝርዝር ለመመልከት ሞክሬያለሁ። ምን አይነት ጥንቃቄዎችን እንደማደርግም ወደ እናንተ አድርሻለሁ። ሃምስተር ኮምባት ጌም መሆኑና ሳንቲሞችን መሰብሰብ መቻሉ እውነት ነው። ትልቁ ጥያቄ ግን ሳንቲሙን ወደ ገንዘብ መቀየር መቻል አለመቻሉ፣ ገና ትክክለኛ ምላሽ አለማግኘቱ ነው። ስለዚህ መፍትሄው ምንድን ነው ካላችሁን፣ እኔም እናንተም ጌሙን እንጫወት። እኔ ሁሌም ጥንቃቄ አደርጋለሁ፣ መረጃዎቼን በጥንቃቄ ይዛለሁ። ሳንቲሞችን ለመሰብሰብ ጊዜዬን በሙሉ ጌሙ ላይ አላሳልፍም። በቀን ለተወሰኑ ደቂቃዎች ብቻ በመጫወት በርካታ ገንዘቦችን በአንዴ የምሰበስብባቸውን አማራጮች ለመከተል እሞክራለሁ። ወደፊት ሳንቲሞቹን ወደ ገንዘብ መቀየር ከቻልኩኝ ጥሩ፣ ካልሆነም ግን የሚያስቆጨኝ አይሆንም ማለት ነው። ይህ የኔ አካሄድ ነው። እናንተስ ምን ታስባላችሁ? ሐሳባችሁን በሐሳብ መስጫው ላይ ጻፉልን። የዩቲዩብ ቻናሉን ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።